በአብይ ልማ ሚዲያትዘጋጅቶ ሳድስ ሳስአሜሪካ እስራኤልን በዚህ ጦርነት ላይ ትገዳ አለምን ወደ ሦስተኛው ዓለም ጦርነትና ወደ ጎግና ማጎግ ጦርነት ማናወጥ አለን አለ የእስራኤልን አጠቃላይ የሆነ ካርታ ከካርታዋ ላይ የሰረዘች ቡድን ለሄዝቦላ አማጺ ትጥቅ አስታጥቃለሁ በአየርም በምድርም ነው ያለው እገዛ የሚል ድጋፍ ስጥቷል ዛሬና ትላንትና ማለት ነው ከእነዚህ መካከል የሚጠረጠርና የሚፈራ ነገር አለ አብዛኛው ሀገራትን በቁጣ ሰብስቦ የሚያስገባ ግልጽ የሆነ አቋማቸውን ያስቀመጡበት ና አሜሪካንን ያስጠነቀቁበት የጦር መሳሪያ ድጋፍ ለህዝቦላ መስጠት ሂዝቦላ ደግሞ በአውሮፕላንም በምድርም ያንን ነገር ለመክፈት የሚያስችለውን ድጋፍ ማግኘት የሆነ እጅ አለ ስቦ አገር አገራትን እየለጠጠ እያስገባ ያለ ዘንዶ ለሐስተኛው ክርስቶስ ልጄ ነው በሚል ይገልጠዋል ማለት ነው ሰላም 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 ጤና ፍቅርን ክብረት እንደናንተ ይስጥልን ክብራ ክብራን የሳልስ ቤተሰቦቻችን እንደምን አላችሁልን ያላችሁ በሳልስ የሚዲያ ላይ ነው በዛሬ ፕሮግራማችን በጣም መሰረታዊ ነገር እናሳያቸኋለው መምህርና ጋዜጠኛ ብይልማ በዚህ ፕሮግራም ላይ በጣም ቆንጆ ቆይታ አረግላቸዋለሁ እንግዲህ አለማችን በከፍተኛ ውጥረት ውስናት ያለችው በከፍተኛ ጭንቀት ውስጥ ያለችው በየጊዜው አለማችን ላይ ምድራችን ላይ የሚከናወነው ነገር ስጋቱ እየጨመረ መጥቷል ስለዚህ ዘመኑን እየዋጀ ነው ዘመኑን እያነቃን መሄድ ይኖርብናል ስለዚህ በዚህ መሰረት አሁን የእስራኤልና የሃማስ ጦርነት አቅጣጫውን ለመጽሐፍ ቅዱሳዊ ትንቢት በጎግና ማጎግ ጦርነት ከዛም ባለፈ ደግሞ ለሶስተኛው የአለም ጦርነት እንዴት ነገሮችን እያንደረደረ ይዞ እየሄደ እንዳለ በደንብ ግልጽት አዩታላችሁ ና የመጽሐፍ ትንቢቱ አካሄዱ ምን እንደሚመስል በዚህ ፕሮግራማችን ላይ በደንብ አሳያቸዋሉ አሁን ያለበትን ደረጃ በደንብ አድርጌ በአንደኛ ደረጃ ላይ ያሳያቸዋሉ ምክንያቱም አዳዲስ ክስተቶች ስላሉ ለመጽሐፍ ቅዱሱ ትንቢት ለጉጉግና ማጎግ ጦርነቱ ወይ ሶስተኛ አረም ጦርነት መዘጋጃው ትንቢቶችን እያየ ያለ ነው እና ሂደቱን እንከታተላለን በሁለተኛ ደረጃ ደግሞ በዚህ ጦርነት ላይ አሜሪካ እስራኤልን ትክዳታለች አለች ማለትም የአሜሪካ ፖለቲከኞች የእስራኤልን ፖለቲከኞች መካከል አለመግባባት ይፈጠራል በዚህ ጉዳይ ላይ ማለት ነው ያ ደግሞ ለቀጣይ ለቀጣይ ለሀሴተኛው መሲ መቀስቀስ የሚያመጣው ነገር ስላለው እሱም በሁለተኛ ደረጃ በዚህ እናያለን በሶስተኛ ደረጃ በጣም አደገኛ ክስተት አንድ ማሳያቸው በደንብ ልብላችሁ ስሙት በጣም አደገኛ ክስተት ይከናወናል በዚህ ጦርነት ላይ ማለት ነው ያ ክስተት ደግሞ አካባቢውን ወደ ማያ ወደ ሌላ ነገር ይዞት የሚሄደውን ነገር ይፈጥራል ያ ክስተት ምን ሊሆን ይችላል ምን ሊሆን ይችላል ምክንያቱም ያ የሚከናወን ነገር ጦርነቱን አጠቃላይ ቅርጹ ነው የሚቀያይረው እና ይሄም የሆነበት ምስጢር ደግሞ ምን እንደሆነ በደንብ ነግራቸዋለሁ ስለዚህ እኒህ ሶስት ነጥቦች ላይ በዚህ ፕሮግራማችን ላይ ትኩረት አድርጌ ያሳያቸዋለሁ አብራቸው እንድትቆዩ በድጋሚ ባክሮት ጋብዛቸዋለሁ አብይል ልማ ነኝ እንግዲህ ውድ ቤተሰቦቼ ወደ ነጥቡ ልምጣ እንግዲህ ወቅታዊ ዜናውን አንዴ እንመልከት ወደ ኋላ መለስ ብለን አሁን ያለው የእስራኤልና የሐማስ ጦርነት ቅርጹን ለሶስተኛው የዓለም ጦርነት ወይም ደግሞ ለጎግና ማጎግ ጦርነት ለመጽሐፍ ቅዱሳዊ ትንቢት መንገዶቹን እያንደረድረ ይዞ የሄደ ያለበትን ርቀት በመጽሐፍ ቅዱስ ትንቢት ላይ የተቀመጠው ነገር በደንብ አድርጌ ላሳያቸው እንግዲህ በህዝቅኤል 37 ና በህዝቅኤል 38 ላይ የተቀመጠው ጦርነት መጨረሻ ላይ የዚህ የጎግና ማጎግ የሩሲያ ና ዩክሬን አካባቢ ያለው ጦርነት ኢንዲም ጉሩ ወይ መደምደሚያው መጥቶ በእስራኤል ምድር ላይ ነገሮችን በጣም በብዙ ጥንቅጥ ነገሮች እንደሚያልቁ መጻፍ ትንቢት ላይ ተቀመጠ ነው ያም ደግሞ ለቀጣዩ መጻፍ ፍልስፍናት ትንቢት ደግሞ በር ይከፍታል በተለይም ደግሞ ሀሰተኛው ክርስቶስ እንዲቀሰቀስ የሚያረጋው ነገር እንዲመጣ ያደርጋል ስለዚህ ከዚህ አንፃር አሁን ሰሞኑን ያሉ ክስተቶች ምንድን ናቸው የሚለው ነገር በአፕዴት እናርገውና እንመልከተው በዋነኝነት ሰሞኑን እንደሰማችሁት ወይ ትላንትናና ዛሬ ያለው ነገር ለመጽሐፍ ቅዱሱ ትንቢት ግብአት የሚሆነው ነገር ቢኖር በጣም መሰረታዊ ነገሮች ቢኖሩ ከአንድም ሁለት ነጥቦች ትኩረት አድርገን ይሄድበታል የመጀመሪያው ነገር የሊባኖሱን በማንቀጥቀጥ ወይም የሊባኖስን ፖለቲካ በማናወጥ የሚታወቀው ሚድል ኢስት ላይ በጣም ኢንፍሉዌንሻል በመሆን የሚታወቀው የሂዝቦላ ን ጉዳይ ይመለከታል የሂዝቦላ ቡድን እንደሚታወቀው በምዕራባውያን እንደ አሸባሪ ተደርጎ የሚመደብ ነው እንደ ኢራን ባሉ ሀገራት ደግሞ እጅግ በጣም ተፈላጊና ተወዳጅ ነው ስለዚህ የዚህ የሂዝቦላ መሪ የሆኑት ናስራላህ ትላንትና እና ዛሬ እሳቸው የተናገሩት ነገር በጠቅላላ ጉዳይ ሆነዋል ያም እንደምታዩት እሳቸው በግልጽ በአደባባይ ላይ ወጥተው ብዙ ጊዜ አይናገሩም እንደምታውቁት በጣም ተጠንቀቀው ነው የሚኖሩ ሰውየው ተደብቀው ነው የሚኖሩት የት እንዳሉ ራሱ አይታወቁም ናስረላህ ነገር ግን አሁን ባለበት ሁኔታ ላይ በብዙ ሰዎች ፊትለፊት ወጥተው በአደባባይ በዚህ በጋዛና በእስራኤል መካከል ስላለው ጦርነት ለመጀመሪያ ጊዜ ግልጽ የሆነ አቋማቸውን ያስቀመጡበት እስራኤልንና አሜሪካንን ያስጠነቀቁበት ምናልባትም በሶስተኛ ደረጃ ይሄ ጦርነት ወደ ሌላ አካባቢ ጦርነት ሂዝቦላንም ሊቀሰቅስ የሚችል ከፍተኛ ነገር ይዞ ሊመጣ እንደሚችል የጠቆሙበት እጅግ በጣም ወሳኝ ነው አሁን በዚህ ላይ ስትመለከቱት አሜሪካንን ማስፈራራት አሜሪካ ጥንቃቄ እንድታደረግ እስራኤልንም በተመሳሳይ ሁኔታ ላይ ምናል ይሄ ጦርነት ወዴት ይዞት ሊሄድ እንደሚችል በግልጽ ማስጠንቀቂያ የሰጡበት ነው እንግዲህ አማርም ማለት ነው ፉል ፕረጅድ የሆነ ጦርነት በዚህ አካባቢ ላይ ሊቀሰቀስ የሚችለው ሂዝቦላ ሲቀላቀል እንደሆነ ይታወቃል እና የህዝቡላ መቀላቀል ለዚህ በጣም ትልቅ አደገኛ ነገር መለጠጥ ይዞ ሊመጣ ይችላል አሁን ባለበት ሁኔታ ላይ ከህዝቡላ ጋር ያለው ከዚህ ከሚሳኤል ባለፈ ወይም ደግሞ ከሮኬቶች ባለፈ የዘለቀ ነገር እንደሌለ ታቃላችሁ ነገር ግን ወደ ሙሉ ጦርነት የሚቀላቀል ከሆነ የሂዝቦላው አማጺ በቀጥታ ከእስራኤል ጋር በግልጽ የሆነ ጦርነት ሲገባ ስለዚህ ይሄንን ተመልክቶ ናስራላ በግልጽ በግልጽ ተናግሩበት ነው ያ ማለት እንግዲህ ዝም ብለው አይናገሩም እኚህ ሰው እንደምታውቁ ተደብቆ የሚኖር ናቸው ከብዙ ጊዜ በኋላ ነው ወጥቶ ይሄንን ሐሳብ ይገለጹት ለሂዝቦላ አሜሪካንን ማስጠንቀቅ ማር ምን ማለት እንደሆነ በግልጽ ይታወቃል ተመሳሳይ አሜሪካውያን ወይንም ምዕራባውያን ላይ ጥቃት ሊፈጸም ይችላል ያ የሚፈጸመው ጥቃት ደግሞ አሁንም አሜሪካንን በይበልጥ ወደዚህ ጦርነት ቀስቅሶ ማስገባት ይችላል ያ ነገር ደግሞ አሜሪካን ወደ ምጥረሻው አካይ የፖሊሲ ለውጥ እንድታመጣ ሊገፋፋትም እንደ ችል ግልጽ ሆኖ ትመለከታላችሁ ማለት ነው ስለዚህ ለዚህ አሁን ላለነው ነገር አንደኛ ግብአት የሚሆነው የሄዝቦላ መሪ የሆኑት ናስራላ የሰጡት ሀሳብ ነው ናስራላ እንደምታውቁት ረ በ1960ዎቹ ነው የተወለዱት እኒ ሰው በ16 ዓመታቸው ጀምሮ በተለይ በሊባኖስ አካባቢ የነበረውን በሊባኖስ ላይ የሱኒ እስልምናና የክርስቲያኖች የበላይነት በደቡባዊ ክፍል አካባቢ ያሉ የሊባኖስ ላይ ያሉ የሂዝቦላ አማጼዎች እንዲቀሰቀሱ ምክንያት ሆነል ምክንያቱም ሂዝቦላዎቹ እንደምታውቁት የሺያ እስልምናን ለማራመድ የሚታወቁ ናቸው የሺያ እስልምናን ለማራመድ ደግሞ ከኢራን ጋር አብረው እንደሚሰሩት አቃላቸው ኢራን በተለይ የናስራላህን ወደ ስልጣን ለመምጣት በከፍተኛ ሁኔታ ያገዘችው ኢራን ሁኔታ ቃላቸው ኢራን ላይ ያሉ የኢራን አብዮት ለውጥ ላይ መሰረት ያደረገ ህዝቦላን በመቀስቀስና በማስታጠቅ በ1980 ዎቹ ናስራላ ወደ ስልጣን መተው አሁን ያለውን የህዝቦላ አማጺ ቡድንን በከፍተኛ ደረጃ ሰፖርት በማድረግ እስካሁን ድረስ ይቆዩና የዘለቁ ሰው ናቸው ማንኛውም መልኩ እኚህን ሰው እስራኤል በጥላትን ስለምትመለከት ባገኘቹ አጋጣሚ እንዲገደሉ እንዲያዙ ስለምታረግ በአደባባይ ላይ እኚህ ሰው መግለጫ ማሳብ ለመስጠትም ብዙ ጊዜ ተቆጥበ ያሉ ሰው ናቸው ይሄ ባለበት ሁኔታ ላይ በአደባባይ ወጥተው ሀሳብ መግለጻቸው ምንድን ነው የሚያመላክተው አንደኛ እንድትረዱት የሚያደረገው ጦርነቱን ወደ ጎን እየለጠጠው ለመሆኑ በከፍተኛ ሁኔታ ማሳያው ማሳያውን ሌላው ነገር ደግሞ እንደምታውቁት ሰሞኑን የሃማስ ሌላኛው ክንፍ ከሊባኖስ አካባቢ ሆኖ እንደገና ጥቃት በእስራኤል ላይ እየፈጸመ መሆኑን በሁለተኛ ደረጃ ላይ ትመለከታላችሁ በሶስተኛ ደረጃ ደግሞ የየመኑ ሁቲ አማጺ ካለበት የመን ያለችበት ቦታ አንስቶ እስከ እስራኤል ማለት እንግዲህ በመካከላቸው ያለው የሳውዲ አረቢያ መሬት ነው በቀይ ባህር ዳርቻ ላይ ነው የሚግባቡት የሳውዲ አረቢያ ረጅምን ርቀት አሳልፈው ሮኬትና ሚሳኤል በማስወንጨፍ እስራኤል ላይ ጥቃት መጀመሩን እንደገና በዚህ ቦታ ላይ ደግሞ ኦረዲ የሁቲ አማጽያን ማለት ስቲል ሁቲዎች የሚደገፉት በነዚህ በ በነ ኢራን እና መሰል ቡድኖች ነው ማለትም ሱኒ ሳይሆን በሺያ እስልምና እንደሚደገፍ ይታወቃል እና እዛ አካባቢ ላይ ያለውን ነገር አሁን በሶስተኛ ደረጃ የዚህ ቡድን መቀላቀል የሚያሳያቸው ነገር አለ በአራተኛ ደረጃ የመጣው አንድ በጣም መሰረታዊ ለውጥ አለ በዚህ ጦርነት ላይ ቅርጹ ሊያስቀይር የሚችል አራተኛው ነጥብ በተለይ ደግሞ ሩሲያ እንደምታውቁት የዚህ በጎግና ማጉግ ጦርነት ላይ ትልቁን ቦታ ምትይዝናት ከእስራኤል ጎን አደለችም ሩሲያ አሁን ባለችበት ሁኔታ ያለችው ነገር ግን ሩሲያን በመደገፍ የሚታወቀው ዋግነር ቡድን ምንም እንኳ መሪው በቅርቡ ቢገደልም ቡድኑ ግን አላማው ያው የሩሲያ ፖለቲክስ ነው እና የሩሲያ አጀንዳ ነው እና የፑቲንም አጀንዳ ነው እና ራሱ ዋግነር ቡድኑ ዋግነር ቡድን ለህዝቦን አማጺ ትጥቅ አስታጥቃለሁ በአየርም በምድርም ነው ያለው እገዛ ረጋለሁ የሚል ድጋፍ ሰጥቷል ዛሬና ትላንትና ማለት ነው ያ ማድምን ማለት ነው የሚያሳያችሁ በአራተኛ ደረጃ በጣም አደገኛ ነገር ቦታውን የጎግና ማጉ ጦርነትን ቅርጾ እንዲቀይር ዳርቻውን ያስፋፋበት እንደሆነ ታያላችሁ የዚህ የዋግነር ቡድን የጦር መሳሪያ ድጋፍ ለሂዝቦላ መስጠት ሂዝቦላ ደግሞ በአውሮፕላንም በምድርም ያንን ነገር ለመክፈት የሚያስችለውን ድጋፍ ማግኘት የሩሲያ ቀጥተኛ ተሳትፎ ነው ተብሎ በግልጽ ማየት ይችላላችሁ ነገር ግን ሩሲያ መንግስት ይህንን እኔ አደለም ያልኩት ቡድን ይሄን ያለው ነው የሚለው ነገር ግን ዋግነር ቡድን ያው ቢደግፈው በነ ፑቲን አካሄድ ነው ምንም ሌላ ነገር የለውም የፑቲን ሌላኛው ጦር ማለት ነው ምንም ጥያቄ በሌለው መልኩ ማለት ነው ስለዚህ አጀንዳው የሩሲያ አጀንዳ መሆኑን በደንብ ያሳያቸዋል በአምስተኛ ደረጃ ላይ የምትመለከቱት ነገር በተለይም ዌስት ባንክን ተመልክቶ በቅርቡ ራሷ ሩሲያ ለዌስት ባንክ ድጋፍ ማድረግ እንደምትፈልግ ዌስት ባንክን ደግሞ እንደ ሀገር እና እንደ አንድ ምድር መቆም የምችልበትን ነገር የሚያስችል ነገር ለማድረግ የሚያግዘው መንገድ ሩሲያ የምትንደረደርበትን ነገር እያሳየች ነው ያለችው በስድስተኛ ደረጃ ላይ ቻይና እዛ ቦታ ላይ ያላትን ፍላጎታ ያላችሁ ቻይና በሰሞኑ የእስራኤልን አጠቃላይ የሆነ ካርታ ከካርታዋ ላይ የሰረዘችበት በዚህ ሁኔታ ላይ ደግሞ ያሳየችበት ምን እስራኤል አልባ ካርታ ለሀገሯ እያስተዋወቀች እንዳለ ቻይና ታያላችሁ ቻይና እስራኤል የለችበትን ካርታ ገብታችሁ በቻይና አሊባባ ና ሌሎች እንትን ውስጥ ገብታችሁ ሰርች ብታደረጉ የእስራኤል ካርታ የለም አውጥፍታታለች ቻይና ማለት ነው ለምንድ የእስራኤልን ካርታ ከካርታነት ቻይና መሰረዝ የፈለገችው የሚለውን ነገር በስድስተኛ ደረጃ ትልቅ ጥያቄ የምትመለከቱበት ነው ምክንያቱም ጦርነቱን ፉልፍለጅ ወደ አካባቢያዊ ና የሶስተኛው አለም ጦርነት ቅርጹን እያስያዘላችሁ በደንብ የሚያስዘውን ቅርጽ እንዴት እንደሆነ በደንብ ያሳያችኋል ማለት ነው በሰባተኛ ደረጃ ላይ የሚያሳያችው የቱርክ ነው ቱርክ አሁን ባለበት ሁኔታ ላይ እዛ አካባቢ ላይ ከነ እስራኤል ጎን አደለም ያለችው ከነ ሀማስን በሚደግፉት አካላት ጎን በመሰለፍ በትክክል ያሳያችኋል የዚች ሀገርን ቅርጽ ማለት ነው እና ቱርክን ተመልክቶ እስራኤል ከቱርክ ጋር አሁን ሰሞኑን የገባች ያለችበት እሰጥ እና በማንኛውም መልኩ የሚፈጠረው ነገር በጠቅላላ የነዚህን አካባቢዎችና ሀገራት ተሳትፎ እየሳበ ና እየጎተተ እንዳለ በደንብ ታያላችሁ ማለት ነው በሰምንተኛ ደረጃ ላይ የምትመለከቱት ቀጥታ ሳዲ አረቢያ ነው ሳዲ አረቢያ በዚህ ጉዳይ ላይ ተመልክቶ ከዚህ ጦርነት አስቀድሞ ሳዲ አረቢያ ከእስራኤል ጋር ያደረገችው ሰላም ለማምጣት የሚያስችል አይነት ስምምነት ሂደቱ ይህን ጦርነት ሴት እንደቀሰቀሱ በዚህም የተነሳ ሳውዲ አረቢያ ድምጿን አሁን አቅባ ጸጥ ብላ ያለችበት ጊዜ ነው ነገር ግን በሀማስ ላይ በሚደረገው ጦርነት ጋዛ ላይ የሚደረገውን ጭፍጨፋ እየደገፈች እንዳሉ ደግሞ ትመለከታላችሁ ይሄ ለጦርነቱ ምን አይነት ነገር ይሰጣል ምክንያቱም ሳውዲ አረቢያ የፈለገ ቢሆን እስላማዊት ናት። ኢራን እስላማዊት ሀገር ናት እና በማንኛውም በአስተሳሰብ ሂዝቦላ ና ማነው ሱኒ እና ሻ ተባብሎ ቢለያዩም ነጥቡ ግን ቀጥታ የሚያያዘው ጦርነቱ ወደ ምዕራባውያን ካመጣ ጦርነቱ ከምዕራባውያን ጋር በሚሆንበት ሰዓት ላይ እቺ ሀገር ምዕራባውያን ነው ወይስ ደግሞ እስላማዊ ሀገራትን የምደግፈው ሳውዲ አረቢያ የሚለው ግልጽ ነው በደንብ ግልጽ የሆን ነገር ሆኑ ታያላችሁ ማለት ነው ስለዚህ ይሄ ነገር በስምንተኛ ደረጃ ነገሮችን ወዴት አቅጣጫ ይዞ ለሄድ እየቻለ እንደሆነ ታያላችሁ ስለዚህ ሳውዲ አረቢያ ይሄንን ጦርነት አንተ እስራኤል ወይ ደግሞ ከእስራኤል በስተቀር እንዲጎኑናል ከሆነ ነገሮችን እንዴት አድርገው ሺፍት ላይ እንደሚችል ማሳያዎችን ከሰሞኑ እየተመለከተን እንገኛለን በዘጠነኛ ደረጃ ላይ የምትመለከቱት ደግሞ በተለይ አሁን ከሰሞኑ እየሰማናቸው ያሉ ኢኮኖሚካል በዚህ ጦርነት ላይ አድቫንቴጅ ለማግኘት በሚል የሆኑ እጆች ስውር እጆች በከፍተኛ ደረጃ ይህን ጦርነት እያጧጧፉት እንዳሉ ትመለከታላችሁ ማለት ነው ይህን ጦርነት እያጧጧፉ ያሉ ስውር እጆች አለምን ወደ አንድ ቅርጽ ለማምጣት የሚሄዱ አካላት እንዳሉበት በደንብ ያሳያቸዋል ግልጽ ነው ይሄ ጦርነት በነገራችን ላይ የሚፈለገው አለምን ወደ ሜሳውት ወደሚበጠብጠው ነገር ወደሚ ሰላማዊ ወደማትሆንበት ደረጃ ይዟት የሚሄድ እንደሆነ ታያላችሁ ማለት ነው ይሄ ባለበት ደረጃ በአስረኛ ደረጃ በ ሩሲያ እና በዩክሬን መካከል ያለው ጦርነት ለዚህ በጣም ትልቁ ግብአት ፈጣሪ ነው በዚህ ቦታ ላይ ያለው ነገርም በደንብ ስትመለከቱት ደግሞ አሁንም ጦርነቱ ይሄ ጦርነት አንድ አካል ሆኖ መቀጠሉን ተመለከታላችሁ ማለት ነው። ስለዚህ የጎግና ማጎግ ጦርነት ወይ ሶስተኛው አለም ጦርነት ለመነሳቱ የሚያስችል አጠቃላይ አውዶችን ተመለከታላችሁ። በዘጠነኛ ደረጃ ላይ ስለተቆምላችሁ ያልኳችሁ ስውር እጅ አለ ያለምን ነገር እያናወጠ ያለ። ይሄ እያናወጠ ያለው ስውር እጅ በየትኛውም ቦታ ላይ በጎግና ማጎግ ጦርነት ላይ ተሳታፊ ሆኖ ሀገራት ላይ ሁሉ የፖለቲካ ነውጦችና ለውጦች እንዲመጡባቸው እየሰራ ያለ ቡድን እንዳለ አጋንንታይ ቡድን እንዳለ ተመለከታላችሁ። ለምሳሌ በምስራቅ አፍሪካ ላይ በኢትዮጵያ የቀይ ባህርን ወይም ደግሞ እዚህ ቦታ ላይ ያለውን ጥያቄ ተመልክቶ የምታነሳውን ነገር ወደ ሶስተኛው አለም ጦርነት እንደ አንድ መንደርደሪያ ወይም እንደ አንድ ግብአት ሆኖ ሊነሳ እንደሚችል ታያላችሁ ሌላ ጊዜ በደንብ አርጌ ያሳያቸዋሉ ኢትዮጵያ እንዴት ሆና በዚህ በወግና ማቡ ጦርነት ላይ እንደምትሳተፍ አሁን ካለው ንባራዊ የአለም ፖለቲካ አንጻር እዚ ጋ እንዳለ ደግሞ ስታዩ ሰሜን ሱዳን ላይ ያለው ጦርነትን በተመሳሳይ ሁኔታ የዚህ አንዱ አካል ነው የዚህ አንዱ ግብአት ነው ስለዚህ የሆነ ስውር እጅ አለማትን እየበጠበጠ እያናወጠ ያለ የሆነ እየበጠበጠ ያለ ስውር እጅ እንዳለ ትመለክታላችሁ ማለት ነው በዘጠኛ ደረጃ ያሳያችሁ ስ ነው ስለዚህ እነዚህን አስር ምክንያቶች ስታዩ አሁን ባለው የእስራኤልና የሀማስ ጦርነት ቅርጹን ወደ ጎን እየለጠጠው በጣም አደገኛ አካባቢ ማግኔት እየፈጠረ እንደሆነ ትመለከታላችሁ ቅድም እንዳልኳችሁ በዘጠነኛ ደረጃ ላይ ስውር እጅ ያለ አለምን ጉዳይ እየሰበሰበ ወደ አንድ ቋጥሮ እየወሰደ ያለ ብዬ ያልኳችሁ ነገር ላይ እንዳትረሱት ያንን ለምሳሌ አሁን ከሰሞኑ ጀርመን የሂዝቦላን አስጠንቅቃለች እንደገና ደግሞ ኢራንን አስጠንቅቃለች የሚል ማንን ተመልክቶ እስራኤልን ተመልክቶ ጀርመንና እስራኤል ተመልክቶ እንግዲህ በግልጽ ታያላችሁ ሂትለር እንዴት አድርጎ እስራኤላውያን ደፈጀ አሁን ጀርመን በዚህ ጦርነት ላይ ከእስራኤል ጎንነኛ ነኝ ያለሁት የሚል አንድምታ ያለው ኢራንንና ሂዝቦላን የሚያስጠናቅቅ ነገር ትናግራለች። ምን ማለት ነው የሆነ እጅ አለ ስቦ ሀገራትን እየለጠጠ እያስገባ ያለ ያንን ጀርመን በዚህ ደረጃ ላይ ይህንን ሀሳብ ስታለች ማለት ነገሮች ተለጥጠው ነገ ጦርነቱ እየተፋፋም የሚመጣበት ሰዓት ነገሮች እንዴት አድርገው ቅርጽ ሊቀይር እንደሚችል አደገኛ ቅርጽ ያመጣ እንደሚችል የሚያሳይ ነገር ትመለከታላቸሁ ስለዚህ እነዚህ አስር ምክንያቶችን ስታዩ ጦርነቱ የጎግና ማጎግ ጦርነት ወዴት ቅርጽ እየሄደ እንደሆነ የሚያሳይ በጣም አደገኛ ምልክት ሆኖ ትመለከታላቸሁ ይህም በልባቸሁ ያዙ ይህንን በልባቸሁ ይዛቸው ወደ ሁለተኛ ጉዳይ ይወስዳቸዋል ሁለተኛ ጉዳይ ምንድነው ይህን ጦርነት ላይ አሜሪካ እስራኤልን ልትክዳት የምችልበትን ነጥብ አሳያቸዋል ያ ከካድችው ደግሞ የሚመጣው ነገር ደግሞ ግልጽ የሆነ ነገር አለ ተከታትሎ ሊመጣ የሚችል ማለት ነው የአሜሪካ ፖለቲከኞች እንዴት አድርገው እስራኤልን ሊክዱት ይችላሉ ምን ማለት ነው ይሄ ብላችሁ ልትሉ ትችላላችሁ ይሄ ደግሞ ወደ ቀጣዩ እርምጃ ስለሚወስድ ለምን የሚለው ነገር በግልጽ ያሳያቸዋል ማለት ነው ከእሱ ጋር ያለን ቆይታ ደግሞ እንመለከትና ሶስተኛው ደግሞ መርሳት የሌለባችሁ ላነሳላቸው የፈለጉት ኢሾ አለ እሱ ምንድን ነው አደገኛ የማይታሰብ የማይጠበቅ ነገር በዚህ ጦርነት ላይ አለምን የሚያስቆጣ በተለይ ደግሞ አረብ ምድሮችን ሁሉ የሚያስቆጣ አደገኛ ጦርነቱ ወደ ጦርነት የሚቀይር ስሜታውያንን በጠቅላላ ወደ ከባድ ነገር ሊፈጥር የሚችል አንድ ነገር ይከሰታል ለምን እስቲ ይከሰታል ይሄ የሚል ጥያቄ ልታነሱ ይችላሉ ያ ይከሰተው ነገር በቁጣ አለማትን ወደ ጦርነቱ ስቦ የሚያስገባ ነው የሚሆነው ይሄ ደግሞ ዩልሴ እንዴት እንደሚሆን ታዩታላችሁ ለማንኛውም ወደ ሁለቱ ነጥቦች ልለፍ አሁንም አብራችን ቆዩ ለዚህ አምሮ ምግብ አዘጋጅና አቅራቢያ ቢጅልማ ለሳድስ የሚዲያ ዝግጅት እውቀት ታላቁ እግዚአብሔርን ተካብራለች ሳድስ እንግዲህ ክብራትና ክብራን ፕሮግራማችን ቀጥሏል አሁንም በጣም የሚገርም ነገር ነው ኳቸው ያለሁት ወደ ሁለተኛው ነጥብ ልውሰዳችሁ አሜሪካ እስራኤልን በዚህ ጦርነት ላይ ትክዳታለች አሜሪካ የ የአሜሪካ ፖለቲከኞች ባይደን ፖለቲካ ማለት ነው ይህም በመሆኑ የተነሳ ደግሞ ለመጽሐፍ ቅዱሳዊ ትንቢቱ የሚሰጠው አንድ ግብአት አለ ይሄ ምንድነው የሚለው ነገር በዚህ ፕሮግራም ላሳያችሁ እንግዲህ በግልጽ መታየት አሁን ያለው ልክት ያው እስራኤል ማለት አሜሪካ አሜሪካ ማለት እስራኤል በዚህ መካከለኛው ምስራቅ ላይ በጣም አሜሪካ በጣም መሰረታዊ የሆነ ስር አለኝ ብላ የምታስብበት ቦታ ቢኖር እስራኤል ነው አለማትን ለመቆጣጠር በከፍተኛ ደረጃ የምትጠቀሙበት ምድር ነው እስራኤል ላይ ግን እስራኤል ስትሉ እስራኤል ህዝብ አለ አሜሪካ ስትሉ ደግሞ የአሜሪካ ህዝብ አለ አሜሪካ ስትሉ የአሜሪካ ፖለቲከኞች አሉ እስራኤል ስትሉ የእስራኤል ፖለቲከኞች አሉ አሁን ባለበት ሁኔታ ላይ በእነዚህ ፖለቲከኞች መካከል ያለ አለመግባባት እየተለጠጠ ና አሜሪካ በእስራኤል ላይ ያላትን አቋም ላይ ለውጥ የምታመጣበት ጊዜ ይከሰታል የአማር ዲናይ የምታደረግበት አሜሪካ ከዚህ ነገር እጅን ላውጣ ብላ የምትልበት ነገር ለእስራኤል አትገኛ ነገር ይዞ ይመጣል ያ መጽሐፍ ቅዱሳዊ ትንቢት ስለሆነ ማለት ነው እንግዲህ በግልጽ ስትመለከቱ ምንድን ነው ሊሆን የሚችለው በአሁን ባለበት ሁኔታ አሜሪካ ከጦርነቱ ላይ ያላት አቋም ግልጽና ግልጽ ነው መጀመሪያ አካባቢ ላይ አይታችሁ ከሆነ ጦርነቱ በተጀመረበት ሰዓት ላይ ሀማስ ላይ ምንም አይነት የተኩስ አቁም ስምነት መደረግ የለበትም ብላ አሜሪካን ድጋፍ ሰጥታለች የባይደን መንግስት ማለት ነው የባይደን መንግስት ከእስራኤል መንግስት ጋር በጣም አሁን ተባብሮ እየሰራ ያለበት ነው ነገር በጠቅላላ ማለት ነው ነገር ግን የባይደን መንግስት በዚህ ጉዳይ ይቀጥላሉ ብላችሁ ጥያቄ ነው መጠየቅ ያለባችሁ ምክንያቱም አሁን ትላንትና ና ከትላንት ወዲያ ለሁማኒቴሪያል ፖዝ በሚል ማለትም ለሰብዊ እርዳታ በሚል ጦርነቱ ጋብ ልል ይገባል ቆም ሊል በሚለው ነገር ላይ እስራኤልና አሜሪካ ፖለቲከኞች አልተግባቡ አልተግባቡ ያልተግባቡበት ምክንያት ምንድን ነው ብላችሁ በደንብ የምታየት ምልክት ናት ቀይ ምልክትን ብጫ ካርድ እንደማለት ነው ለምን በሉ አሁን እዛ ቦታ ላይ እስራኤል ላይ ያለው መንግስት የኔታንያሁ መንግስት ነው ኔታንያሁ በተፈጥሯቸው ሰውየ ግትር ናቸው ብዙ ሰዎችን ለመስማት ዝግጁ አይደሉም አሁን ባለው ሁኔታ ላይ እስራኤል ሀገር ላይ ኔታንያሁን የማይደግፈው ቁጥር 8 በቶ ደርሰዋል። በዚህ ጦርነት ላይ ኔታንያሁ ተጠያቂ ናቸው የሚል ምክንያቱም ሃማስ ቡድን ጥቃቱን ከመፈጸሙ በፊት እንዴት የኔታንያሁ መንግስት መረጃ ሊኖረው አልቻለም የሚል ማለት ነው ባይዘወይ እዚህ ጋር የሚጫወተው አጋንንቱ መሆኑን ሰዎች አይረዱም እና እናንተ በደንብ እንድትረዱ የምንፈልገው እንደ መንፈሳዊ አእምሮ እንዳላችሁ አድማጮቻችን ይሄን ጦርነት ጀርባ የሚያጧጡፍ መንፈሳዊ አካል ነው ያሉ ያ መንፈሳዊ አካል ዲያብሎስ ነው ምክንያቱም ይሄ ጦርነት ወደ ሶስተኛው አለም ጦርነት እንዲቀየርለት ምናፍስቱ አለም ይፈልጋል ያም ይፈለግበት ዋነኛው ምክንያት ምንድን ነው ሀሰተኛው ክርስቶስ እንዲገለጥ ለማድረግ ነው ሀሰተኛው ክርስቶስ የሚመጣው ደግሞ መፍትሄ ይዤ የመጥቻለው ነው እንግዲህ አሁን ሰላም ይዤ የመጥቻለው ነው ኦቪስ አይደል ስለዚህ ሰላም ይዤ የመጥቻለው ሚድል ኢስት ላይ ሰላም እንደ እንደገና ደግሞ በእስራኤልና በጎረቤት ሀገሮች መካከል አሁን ይሄ ሁሉ ጦርነት ይሄ ሁሉ የሶስተኛው አለም ጦርነት ዓለምን ሜሳውት በጣም በጥብጧል እንደገና ደግሞ እስራኤልንም አንኮታኩቷታል። ስለዚህ እኔ መፍትሄ ይዤመጥቻ ያለው ብሎ የሚለውን ሀስተኛውን ክርስቶስ ወይም ደግሞ የሰላም አለቃ ነው እውነተኛው ጌታችን ኢየሱስ ክርስቶስ ይሄ ሀሰተኛው ደግሞ ሰላምን ዲክሌር አድርጎ ይዞ ነው የሚመጣው ስለዚህ በዛ የተነሳ አለም መበጥበጥ አለባት መጀመሪያ አለም መናወጥ አለባት አለም ደም መክፈል አለባት አለም በሶስተኛው አለም ጦርነት ዋጋ መክፈል አለባት ያ ካልሆነ ያኛው የሀስተኛው የጥልቁ ልጅ አይገለጥም ሚለውም እኮ የዲያብሎስ ልጅ ነው አይደል ያው የሰይጣኑ የዘንዶ ለሀስተኛው ክርስቶስ ለሐስተኛው መሲ ምን ይሰጠዋል ስልጣን ይሰጠዋል ነው ልክ እግዚአብሔር አብ ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድን የባህሪ ልጁን በምድር ላይ አይደል የሚወደው ልጄ እሱ ነው እሱን ስሙት የሚለው ነገርን ኦረዲ አባትነቱን ለጌታችን እንደ ክርስቶስ ፍቅሩን ሀይሉን እንደገለጠ እንደጠቆመን በተመሳሳይ ሁኔታ ደግሞ ዘንዶ ላስተኛው ክርስቶስ ልጄ ነው በሚል ይገልጠዋል ማለት ነው አሁን ባለው ሁኔታ እሱ ነው የሚሆነው ያ ለማረግ ታሪያ ምንድነው የሚፈልገው የዚህ የጥልቁ ኃይል የዲያብሎስ መንግስት አለምን ወደ ሶስተኛው ዓለም ጦርነትና ወደ ጎግና ማጎግ ጦርነት ማናወጥ አለበት መበጥበጥ አለበት ሰዎች እንደ ሰው እንደዚህ አትሞኙ አሁን አምሯችሁ ከሰው አይን ሰዱ ከኔታንያሁ ውሰዱ እንደገና ደግሞ ከአሜሪካ ከባይደንም አይን ላይ ውሰዱ ውሰዱና በናፍስቶችን ተመልክቷቸው ስታዩ ክፋታቸውን ትረዳላችሁ በአሜሪካ ፖለቲከኞችና በእስራኤል ፖለቲከኞች መካከል አለመግባባት ይፈጠራል ታዩታላችሁ በቅርቡ ልክ አለመግባባት ሲፈጠር መናፍስቶች ይገባሉ አሁን ስራቸውን ወደ መስራት ይሄዳሉ እስራኤል መገለል አለባት አሁን የሀስተኛው ክርስቶስ ሀስተኛው መሲ እንዲገለጥ እስራኤል ብቸኝነት የኔታናይሆ መንግስት ብቸኝነት ባይተዋርነት በአለም ላይ ይሰማዋል እንደምታውቁት ዩናይትድ ኔሽንስ አሁን ባለበት ሁኔታ ላይ ምንድን ያለ ከእስራኤል ጎን ይልቅ በሀማስ ሳይሆን ጋዛ ህዝብ ጋር የመቆም አይነት ምልክት እያሳየ እንደሁኔታ ያላቸው ባለፈውም እኮ የተባበሩት መንግስታት ዋና ጸሀፊ ጉተሬጅ ግልጽ የሆነ ግልጽ የሆነ አቋማቸውን ለጋዛ ህዝብ ገልጠዋል እስራኤል በዚህ ትቆጥታለች አይደለ እንደገናም ስታዩ ሌሎችም ከጋዛ ቁጎን ህዝብ ጉን የቆመ የዓለምን ቅርጽ የተመለከታችሁ እንደውም አንታይሴሚቲዝም ፀረ ሴማዊነት ቅርጹን እየቀየረ ያለበት ጊዜ ላይ ነው ያለን በጣም አደገኛ ጊዜ ነው ጊዜው ይሄ ምን ያሳያል እስራኤል ሄዳ የመገለል ሁኔታ ይገጥማታል ማለት ብቸኝነት ይገጥማታል ብቸኛ በምትሆንበት ሰዓት ነው ሀስተኛው ክርስቶስ የሚገለጠው እስራኤል ህዝብ የሚሰግድለትም ለዛ ነው ባይዘወይ መቅደሱን አሳልፎ የሚሰጠውም ለዛ ነው ስለዚህ ምን ያደረጋል በአሜሪካ ፖለቲከኞች ና በእስራኤል ፖለቲከኞች መካከል ዲቪዥን መለያይ ይለጥጣል ዲያብሎስ ነው ያልኳቸው የዛን ጊዜ አሜሪካ እስራኤልን ህዝብ የእስራኤል መንግስት ትክደዋለች በዚህ እንትን ላይ በቃ አቋሜን አንስቻል ምክንያቱም አሜሪካውያን እየተገድሉብኝ ነው ከምንም ጊዜ በላይ ከእስራኤል መንግስት ጎን በመቆሜ የዜጎቼ ዋጋ ከፍለዋል ስለዚህ ለተወሰነ ጊዜ የጋዛን ጦርነት እስራኤል ጋብ ካላረገች የጋዛን ጦርነት ግድያውን እስራኤል ማቆም ካልቻለች የእስራኤል መንግስት ኔታንያሁ ማቆም ካልቻለ እኔ ከዚህ በኋላ ይሄን ሰፖርት አላደረግም ጥንቃቄ አድርግ የሚል መግለጫ በቅርቡ ተሰማላችሁ ያ በሚሆንበት ሰዓት ምን ማለት መሰላችሁ ዲናያል ይፈጠራል አለመግባባት ይፈጠራል ይሲ ምክንያቱም እስራኤልም ዋርክራይም ክራይም ስላለች በጋዛ ውስጥ ዋርክራይም የጦር ወንጀል የጄኖሳይድ የዘር ማጥፋት ወንጀል በጋዛ ውስጥ ሊፈጸም ይችላል ማለት ያም የሆነበት ዋነኛው ምክንያት ምንድን ነው ዲያብሎስ ነው የኔ እኔ ኔታንያሁ አስቀድሞ በነበረ ሰት ስልጣን ላይ ከስልጣን ወረደ ሲባል እኔ በኔታንያሁ ዘመን እንደነበረ አቃለሁ ውስጤ የጎግና ማጎግ ጦርነት የሚቀሰቀሰው በኔታንያሁ ጊዜ ነው ምክንያቱም በኔታንያሁ ጊዜ የቀደሙት የእስራኤል በተቋቋመች ሰዓት ላይ ኔታንያሁን በፕሮፌሲ በትንቢት ውስጥ ካስቀመጡ በኋላ ኔታንያሁ የመጨረሻው የእስራኤል ጠቅላይ ሚኒስተር ነው የሚሆነው ብለው ትንቢት ተናግረዋል ያ ማለምን ማለት ነው የሚለውን ነገር በደንብ ታዩታላቸው ይሄ ሰውዬ ኔታንያሁ አሁን ሀገሪቱን ወደ ማያባራ ውዝቀቱ ሲዟት የሚከተው ኔታንያሁ ከዛ በኋላ ኔታንያሁን አይታችሁ እንደሆነ ከኦባማ ጋር ይስማማ ከአሜሪካ መሪዎች ጋር በትቢት ነው የሚስማማው ሰውየው በጣም ትምክተኛ ሰውዬ ነው አሁንም ከባይደን ጋር ይቀራረቡ እንጂ በእስራኤል ጉዳይ እስማሙ እንጂ አንዳንድ ነጥቦች አያግባባቸው ይህን ጦርነት ደግሞ ጋዛን የሀማስን ስር መሰረቱን ካልነቃቀልኩኝ አለች እስራኤል ይህን ጦርነት አላቆምም ይህን ጦርነት ጋብ ማድረግ ማለት አለ ኔታንያሁ ይህን ጦርነት ቆም ማድረግ ማለት እስራኤልን ሃማስን አሸናፊነት ይሰጠዋል እስራኤልን ደግሞ ተሸናፊ እንድትሆን አድርጎ ያረጋታል አይሆንም ነው አሜሪካ ደግሞ ጋቢ በል አትሊስት ለሁማኒቲራ ኤድ ጋቢ በል እያለች ነው አሁን አንድ ወንጀል እስራኤል በምትፈጽም ሰዓት አሁን በጣም የሚያስቆጣ ወንጀል ይፈጸማል በጋዛ ውስጥ የዘር ማጥፋት የሚመስል አለምን የሚያስቆጣ አሜሪካንን የሚያስወግዝ እናንተ ናቸው ወንጀል የምትፈጽሙት በሚል የዛን ጊዜ ምን ይሆናል አሜሪካ ሰብሰብ ወደ ማድረግ እጇል ወይም ደግሞ እንትኖች ገደቦች ስታበጅ በአሜሪካ መንግስትና በእስራኤል መንግስት መካከል አለ መግባባት ይፈጠር የዚህን ጊዜ ዲያብሎስ ይገባ ይገባና የነታናዮ መንግስት ገለልተኛ እንዲሆን እስራኤል ሞር ጠላቶቿ እንዲበረቱባት ያርግና ጦርነቱ ወደ ሶስተኛው ፉል ፕሬጅድ የሆነ ሶስተኛ አለም ጦርነት ነገሮችን ጎትቶ ይዞ የሚገባበት ነገር ይፈጠራል አሜሪካ በዚህ ጊዜ ላይ ያላት ብቸኛ አቋም ሶስተኛ ዓለም ጦርነት ላይ እስራኤል ወግና መቆም ነገር ግን በመካከል በሚፈጠረው ክፍት የተነሳ ግን የሚፈጠር ሌላ ሌላ ብጥብጥ ሌላ ከፍተኛ ወንጀል ይመጣል ማለት ነው ያ ነገር ወዴት ይዞ ይመጣል አካባቢያዊ ቁጣን ይሰበስባል ማለት ነው አሁን ይሄ ሲሆን ምን ይሆናል ሀሰኛው መሲ የሰላም አለቃ ብሎ የሚለው የዲያብሎስ መንግስት መፍትሄ ይዤ መጥቻ ብሎ የሀሰኛውን ክርስቶስ ያቆሻሻውን ሌባ አጭበርባሪ ውሸታም መቅደስ ላይ ከቆመ በኋላ ህዝቡን የሚክደውን እስራኤልን ህዝብ የሚክደውን ሀስተኛውን ክርስቶስ ሀስተኛውን ነቢ እኔ ነኝ ለእስራኤል ሀገር መንግስት መፍትሄ ጀምጣው ለአለም መፍትሄ መጣው እኔ ነኝ ብሎ የሚለው ነገር እንዲነሳ ያደርገዋል ማለት አሁን ይህን ጥብ ያዙ ና ይሄ አንዱ ትልቅ ነገር ነው ሌላ ሀስተኛው መሲህን ሊቀሰቅስ የሚችል ሶስተኛ ነገር ቅድም ያልኳችሁ ነግራችኋለ ያልኳችሁ ሊፈጠር የሚችል ከባድ ወንጀል ይመጣል ያም ደግሞ እስራኤል አካባቢ ላይ አብዛኛው በመካከለኛው ምስራቅ ያሉ አገራትም በጠቅላላ በህዝቅኤል 38 ላይ ያለውን ጦርነት ቀስቅሶ ስቦ ጎትቶ የሚያመጣ ነገር ነው የሚፈጸመው ምንድነው ወደዛው ሰዳችሁ አሁንም ማብራችሁን ቆዩ ሳዴስ እንግዲህ ክብራትና ክብራን ቤተሰቦች እየልቀጥልላችሁ ይሄ ሶስተኛው ነጥብ በጣም ወሳኝ ነው አሁን እንዳልኳችሁ ሀስተኛውን መሲህ የሚገል ሰው ክርስቶስ እኔ ወነተኛው ክርስቶስ ነኝ እኔ ነኝ አሁን መፍቴ እጄ መጣው ብሎ የሚለው የሚገለጠው የዚህ ሶስተኛው ዓለም ጦርነት አለምን ምስቅልቅሏን ካወጣት በኋላ እስራኤል አካባቢ ያለውን ፖለቲካ ካደቀቀው በኋላ እስራኤል ከደከመች በኋላ በቅርቡ ሰትላንትና እና አሜሪካዊ በጣም ታዋቂ ጄነራል ይሄ ጦርነት እስራኤልን ያደቃታል ነው ያሉት እና ይሄ ጦርነት እስራኤልን ያደቃታል ኢኮኖሚ ያደቃታል በሚሊተሪ ያደቃታል በጦር ኃይል በምዙ ነገር ያደቃታል እስራኤል ከደቀቀች በኋላ ያለው ነገር ምንድነው ያ ሀስተኛው መሲ እኔ እውነተኛው ክርስቶስ ነኝ የሰላም አለቃ ነኝ ሰላም ይጀምጥቻለሁ የሚለው ውሸት እንዲደሰኩር ያደርገዋል። ያን ከማድረግ መካከሎች አንዱ በጣም አደገኛ ነገር አሁን በቅርቡ ይከሰታል ከነዚህ መካከል የሚጠረጠርና የሚፈራ ነገር አለ አብዛኛው ሀገራትን በቁጣ ሰብስቦ የሚያስገባ የዲያብሎስ አጀንዳ አጀንዳው የዲያብሎስ ነው የሰው አይደለም ይህን ወቁ ለምን ዲያብሎስ ያንን ሊያደርግ የሚችለው የሚለው ስታዩ ጦርነቱ ቁጣ መቀስቀስ መቻል አለበት ወደ ሶስተኛው አለም ጦርነት ይዞ መግባት አለበት ለዚህ ማን ነው የሚያቀደው ሰው ሳይሆን ዲያብሎስና የሱ ደግሞ ነጋዴዎችና አሽቃባጮች በመድር ላይ ይያሉ የሲክሪቱ ማህበረሰብ ወይም የስውሩ ሰይጣና ላኪ ቡድን ማህበር አባላት ይሄን ያረጋሉ ይሄን ይፈልጉታል ምንድን ነው ያ ቢባል አይናቸው ሁሉ አሁን አላቅሳ መስጊድ ላይ አላክሳ መስጊድ ያለው የሰለሞን ቤተ መቅደስ የተሰራበት ቦታ አካባቢ እንደሆነ ተደርጎ ስለሚታሰብ ዶም dome እዛ ቦታ ላይ የሶስተኛውን የሰለሞን ቤተ መቅደስ ለመገንባት ያላቸው ጉጉት በአልአክሳ መስጊድ ላይ አደገኛ አደገኛ ፍሪቶች ፍሪቶችና አደገኛ ትኩረቶች እየመጡበት ይገኛል ይሄ መስኪድ በማይታወቅ ስውር እጅ በቦምብ ወይም በሆነ ነገር ሊጠቃ ይችላል ልብ በሉ ይሄ መስኪድ ሊጠቃ ይችላል ያ መስኪድ ከተጠቃ እዛ አካባቢ ላይ ያለ የሱኒ አትሉ የሺ አትሉ ሙስሊሞችን በጠቅላላ በቁጣ ይቀሰቅሳል ይሄ የሚያደርገው ዲያብሎስና የዲያብሎስ ስራ አራማጆች ነው። ያ በሚደረግበት ሰዓት አካባቢ ወደ ሶስተኛው ዓለም ጦርነትና ወደ ጎግና ማጎግ ጦርነት ኃይልና ቁጣን ሰብስቦ ይዞ እንዲገባ ግብአት ይፈጥራል ይሄ በመሆኑ የተነሳ ሜስ የሚያደረግ ይሄ ብጥብጡንና ውጥንቅጡን መጠኑ ይለጥጠዋል ማለት ያን ለጠጠ ማለት ደግሞ የሶስተኛው ዓለም ጦርነትም የዚህ የጎግና ማጎግ ጦርነትም ቅርጹን በጠቅላላ ወደ አንድ ቅርጽ ሰብስቦ አካባቢውን የሚያናውጥ አደገኛ ነገር ይዞ ሊመጣ ይችላል የዛን ጊዜ ከዛ በኋላ ያለው ጊዜ ሀስተኛው ክርስቶስ ሀስተኛው መሲህ እኔ የሰላም አለቃ ነኝ ብሎ የውሸት አጀንዳውን ይዞ ይመጣል ከምንም በላይ ደግሞ ይህን የሚያደርገው በጣም በአደገኛ መልኩ እንደሆነ ያስፈልጋል ሌላ በጣም ከዚህ ጋር ተያይዞ መርሳት የሌለባችው ነገር አለ በጣም መሰረታዊ ነገር ማለት ነው ትልቁ ነገር ምንድን ነው ይሄ ፎርስ ፕሮፌት የሚባሉ ደግሞ አለ ሀስተኛው ነቢይ የሚባሉ ማ ሀስተኛው ነቢይ ስራው ምንድን ነው ሀስተኛው ነቢይ ደግሞ ስራው በጣም በዋነኝነት ይሄን ጦርነት በማገዝ የሚያደርገው ነገር ምንድን ነው በሌላ ፕሮግራም ላይ በደንብ አሳያቸዋለሁ እነዚህ ነገሮች በደንብ በአእምሯቸው አንዲት ይዞ ያስፈልጋል አለም ወደ ቅርጿ እየተበለሻሸ ብዙ ነገር ነው የመጣ ያለው አላቅሳ መስጊድን ተመልክቶ አሁን በቅርቡ መስከረም ላይ እንደምታውቁት ሬድ ነበር አይደለም ብጥብጥ ነበረ አላስቃ መስጊድ ላይ ከእስልምና ጋር በአል ጋር ተያይዘው ያሉ እንዲህ አይነት ነገር ብዙ ጊዜ ሆኖ አያቅም እንደዚህ አይነት ነገሮች ግን እየተበጠበጡ የአላቅሳ መስጊድን ተመልክቶ ያለው ነገር የትኩረት አቅጣጫ እየሆነ በቅርቡ ሬድ እንደነበረ 2023 መስከረም ላይ ብጥብጥ በስፍራው ላይ አሰግዱም ሰግዳለን እኛም በግን ሰዋለን አትሰውም ምናምን የሚል በጣም ብጥብጥ እዛ አካባቢ ላይ እንደነበ ነበር ታቃላችሁ ዳስ ሴንተር እና ያም ቦታ ላይ የክራይሲሱ የውድመቱ የጥፋቱ ዋነኛው ማዕከል ያ ቦታ ስፍራ እንደሆነም እንዳትረሱ በዚህ ጦርነት መካከል አላቅሳ መስጊድ በሆነ ነገር ቢመታ በሚሳኤልም ሆነ በሆነ ሮኬት በሆነ ነገር ጥቃት ቢፈጸምበት በቦምብ ጥቃት ቢፈጸምበት የዓለምን ታሪክ መቀየር ይችላል ማለት ነው ያ የሚሆነው ደግሞ እስራኤላውያን አይሁዳውያን አክራሪዎቹ ሃይማኖተኞች ሀስተኛው ክርስቶስ የእኛ እውነተኛው ክርስቶስ ይመጣል ብለው ስለሚያስቡ እሱን ለመጠበቅ በሚል ስርዓት እንፈጽማለን በሚል ሬድ ሄፈር ይዞ ሌሎች ነገር እየጠበቁ ነው ያሉት እነሱ ደግሞ ከፖለቲከኞቹ ጋር በጣም በተቃራኒ መልኩ የሚቆሙ አላማቸውና አላማቸው መቅደሱ መትከል የሆነ እስራኤላዊንም እንዳሉበት እንዳትረሱ አክራሪዎች ማለት ነው ጥቃቱ በማንኛውም ሰው ሊፈጸም ይችላል ይሄ በማድረግ ግን የሚመጣው ነገር እዛ ቦታ ላይ ቢወድም እዛ ቦታ ላይ ደግሞ የሰለሞን ቤተ መቅደስ እንሰራለን የሚል ቀጥሎ ያለው አጀንዳ ምን ሊሆን እንደሚችል በደንብ ታስተውላላችሁ ማለት ነው ለማንኛውም ያው እንግዲህ ትንቢቱ ነው ቃሉ የሚፈጸመው እውነት ስለሆነ ነው የእግዚአብሔር ቃል እውነት ነው ቃሉ ይፈጽማል ቃሉ ይሆናል ቃሉ ደግሞ ያንን ነገር ይፈጽማል ማለት እንግዲህ የእግዚአብሔር ቃል ደግሞ የሚፈጸመው እግዚአብሔር ለአለም ክፋት አይመኝም ነገር ግን አለም በራሷ ጊዜ ክፋት ስባለች እግዚአብሔር ለዓለም ውድመት አይመኝም ነገር ግን አለም በራሷ ጊዜ ውድመትን ስባለች የሰላም አለቃ ሳይሆን የጥፋትና የዲያብሎስን አለቃ ስባ ወደ መሬት አምጥታለች ምድሪቱ እግዚአብሔርን ከምትፈልግ ይልቅ አጥፊውን ፈልጋዋለች ስለዚህ ቃሉ እግዚአብሔር ሲያየው አጥፊው የሚገለጥበት እና ይሄ ይሄ ውድመት የሚመጣበት ነው ብሎ ለነቢያት ነግሯቸው እግዚአብሔር ተናግሯል በቃሉ የተናገረውን እግዚአብሔር ለአለም ተመኝቶ ሳይሆን አለም ለራሷ ይሄን ጥፋት ተመኝታለች ይሄ ደግሞ ይፈጸማል ይሆናል ይሄ ማለት ዲያብሎ ስለተገለጠ የሚመጣ ክራይሲስ ነው ከዛ በኋላ እያ የሰላም አለቃ ነኝ ብሎ የሚገለጠው ሀስተኛው ክርስቶስ ከመጣ ከሶስት ዓመት ተኩል በኋላ እንኳን አደለም የሀስት አለቃ ሊሆን የእውነት አለቃ ሊሆን የሀስት አለቃ ሆኖ ተገልጦ ጭራሽ በመቅደስ ውስጥ የሚደረገውን ስርዓት አስቁሞ ራሱ ወደ ማስመለክ ይመጣል ሶስት ዓመት ተኩል በኋላ እግዚአብሔር ቁጣ ደግሞ እየተገለጠ አለም እናወጥ ይመጣባት ከዛ በኋላ እንደገና የጎግና ጦርነት መንፈሳዊ ጦርነት በሰማይና በመናፍስቱ አለምና በእግዚአብሔር አለም የሚደረገው ጦርነት ደግሞ የአርማጌዶን ጦርነት ከዛ በኋላ ነው የሚመጣው እነዚህም በትንቢቱ ላይ የተፈጸሙ የሚፈጸሙ ነገሮች ናቸው በልባችሁ የያዙ ያለንበትን ጊዜ ዋጁ ጠንቅቁ ውወቁት ጊዜውን እንደ ነቃሰ ሆነን እንኖር ነገሮችን በጥንቃቄንፈትሽ በምንሄድባቸው እርቀቶች ሁሉ አርቀን እግዚአብሔርን ይዘን የእግዚአብሔርን ሀይል ይዘን የእውነተኛውን የክርስቶስን ጉልበትና መንፈስ ይዘን እንሻገራለን የሚለው ነገር በትክክል ነግራቸዋለሁ ፕሮግራማችን ሳደስ ነበረ ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይል ለሳደስ የሚዳ ዝግጅት እውቀት ታላቁ እግዚአብሔርን ታከብራለች ሀደ በአብይ ልማ ሚዲያ ተዘጋጅቶ ይቀርብልታል ሳደስ